كاريكا فلوبلين هاريو هرنبات ماتشو بساتشو غالا بالفاسكتوس بوت هاون بساتشو غالا بساتشو غالا طيب زيادة يا كبرت زيادة يا كبرت كبر لو ددن لاباتو منجست የካህናት መንግስት ባደረገን ለጌታችን ለኢየሱስ ክርስቶስ ይሁን አሜን ጌታና መሰግናለን አሜን ሶስተኛ ጊዜ እንደዛ ይመስላል አንዳንድ ሰዎች ከኛ ጽም የተበደሩ ጽማቸው አድጎ አድጎ አይቻለሁ ቀደም እዚጋ ያለው መሪ ወጣቶ እንድማችን ጽመን ወስቷል እናጭው ነው የቀረው እንጂ ሁሉንም ወስቷል ስለዚህ ሽማግሌዎች አዳራ ጽመና አስመልሱልኝ ከበር ለእግዚአብሔር ይሁን አሜን አንድ ነገር በልቤ ቀደም እሱ ሲናገር ይላልና ባይዘው ይሄ ሰው ባስላኤል ነው እግዚአብሔር የቤቱን ሥራ እንዲሰራ ለባስላኤል ለየት ያለ ጥበብ ሰጠው ይሄ እሱ ባይዘው በእጅ ሥራም ይቀርጻልም ይወቀራለም ባስላይል መጻፍ እንደሚለው ማቸም እጅ የሚሰራው ከአይምሮ የሚመጣ ነው አይደለ የነገር ሁሉ ምንጩ አይምሮ ውስጥ ነው እግዚአብሔር አይምሮን ለመቅደሱ የፈጠረ ልጅ ብያለሁ እግዚአብሔር ያሳድገ አዎ ጌታ ይባረከ ይሁን መጨረሻ ላይ ሩጠን ሩጠን ከጨረሰን በኋላ እንደ አውሮፓውያን እንዳንሆን እንደዚህ አይነት እግዚአብሔር ለቤቱ ልዩ ጥበብ ባምጥተው የሰዎች ልብ አናሳስተው ሰዎች ለእግዚአብሔር መንግስት ራሳቸው እንዲሰጡ የሚያድርገው እጅግ የተባረከው ናቸው እንቆችም ናቸው አሜን አሜን እንቆችም ናቸው ሃሌሉያ አሜን አንድ ነገር ትዝ አለኝ የዛሬ 30 አ ኦልሞስት 30 ዓመት ይሁን ነው ሰሜን ማለት አ ሰሜን ኦሞ ነው የሚባለው እነዚህ ዳውሮ ኮንታ የሚባሉ ድሮኛ በመናገለግልበት ጊዜ ጭዳ የምትባል ከተማ የዛ የኮንታ ከተማ ናት ሁለት ወረዳዎች የታያዙ ናቸው ዳውሮ የሚለው ወደ ዋካ አቅጣጫ ያለውን ይዛል ኮንታ ከአማያ አድርገው ወደ ከፋ ጥጉን ይዛል እነዚህ ኮንታ ኮሻ ምን ምን የሚባሉ ወደዛ ነው ያለው ለእኔ ሁለተኛ የወንጌል ጉዞዬ መንገድ ነበር ያነ ያሳደገችን እቺ ቤተክርስቲያን በጣም ፋየር የሆነ እሳት ነው እና ማመራተሉም ግብርናተሉም እና በሄዱበት ሁሉ እሳት ነው የሚያቃጣጥሉ እኛ ጊዜ ሰጠን ደግሞ ተከትለናቸው እቤታቸውን ጀምራለን እንደዛ ነው ሙሉ ወንጌል አስፈሪ በሆነ ነገር አፍሪካን እስክታስተናግድ ድረስ በዛን ወቅት እንዳሻንዳ ሄደች በዛን ጊዜ ጭዳ ከተማ ቦታ አንዱ ሰጠንና ቸርች ሊንሰራ በሳር በተሰራው ነበርውና ቸርች ሊንሰራ ሽማግሌዎችን ከጅማ ሄዱ ከዛ ባሉልም ስጦታ እንዲሰጡ ምን እንዲሉ ይላል ልክ እንደሱ እንደ ባስላይል እግዚአብሔር አንደበቱን የቀባ አንደበትሩት የሆነ የዛገር ልጅ አለ ማሪ ነው ከሽማግሌዎች አንዱ ነው ለእግዚአብሔር ስለመስጣት ስለቤቱ ያወራና ሁሉም ያላቸው እንዲሰጡ ይላል ቀደም እናቴ ሲመጡ የሆኔ ነገር ውስጤ እንባይፈስ ነበር እና አንዴት እናት እርሻ ማሳ ሰፊ ማሳ አላቸው ግን እህል አይሰጥም ዘር አይሰጥም ደረቅ ነው አሸዋማ ነው ድንጋይ ነው አይጠቅምም እሱ ያለ ከሌላ ኮንትራክት ምናምን ነው ልጆቹ የሚያርሱ እርስት ያለ እርሻ ስለማይሰጥ የከፍቶች ግጦሽ ነው የሚጠቅሙት የዝናት የሆነች እናት መጣች ወደ ፊት ለፊት መጣ አንድ በግ የጋራ አለች እሷን እንሸጥና ወይ ማስገምጨ የነን ድርሻ አመጣለሁ አሉ ሲገመት የሳቸው ድርሻ 7 ማን ነው 7 ብር ነው የምትሆነው በግቷ 14 ብር ነው ተቀመጠች ከሁሉም ከሚሰጡት ሁሉ ይህን እናት ነገር ልቤቷ አለ እኔ ሰው ስጦታ ሰሳትኩጭ ያለቅሳለሁ ላችን ከትርፋችን እንሞክር ነበር አንድ በግ ይጋራናት
ሁለት ወንድ ልጆች ነበሩ እሳቸው ናቸው ጌታን ያገኙ በጌታም ሆኖ ግን ትንሽ ችግር አነበረባቸው የኝን እናት አቃል እንዳገልጋይ እዛ ቦታ ላይ እንደማገለግል ሰው አቃል ከዛ የጌታን ስራ እንድትረዱ ነው የምናገረው ከዛ እሱን አድርጎ ሰጡ ተጀመረ ቤቱ እንጨት ተቆረጠ ምን ተባለ ቆርቆሮ ያ አጥቢያ የጅማ ነበረች ያን እንተምታደርገው ቆርቆሮ ገዛችላቸው ተሰራ ማምለክ ጀመረ ማምለክ ከተጀመረ ከ6 ወር እንደዛ አከባቢ ሳሊኒ የሚባል የጣሊያን የመንገድ ሚሰራ ኮንስትራክሽን ከጅማ እስከ ዋካ ያለውን መንገድ ወስቶ እየሰራ ነው ልክ ጭዳ አከባቢ ሲደርስ ድንጋይ ይፈልጋል ታጣር ያይ የሚበተነውን ይፈልጋል እና የፈለገ ሲድ የኛ እናት ማሳ ሙሉ በሙሉ ለዛ ጣጣር የሚፈልግ ድንጋይ ተገኘ ሃሌሉያ ከት እንደሚያመጣል ያጣቀ ቀደም ወንገላይ ኃይሉን አላችሁ አሚያገዛቸው ስለ ላይ ነው አለ እሱ ከት እንደሚያመጣ አጣቁ ግን እግዚአብሔር ማመን ብቻ ነው እግዚአብሔር አይሞከር ከዛ የዚህ ማሳ ባለቤት ሲባል ሰትዩ ተጣርቶ መጣ ወደ ደም ጣላ ያው የራሱ ኮንትራክተር ነው በዛን ጊዜ ሊንገራቹ በዛን ጊዜ 15 ሚሊዮን ማሳቸው ተገመተ ከዛም ብሎ 5 ሚሊዮን ያው መንግስት ምንም አለች አይደለ ተወሰደ 10 ሚሊዮን ካሽ በእኛና ትጅ ገቡ አሜን ታዲያ ምን የሚያርገው ይመስላችሁ አሁንም የራሳቸው ቤት የሚሰራው ይመስላችኋል ያ ቦታ ጉብታ ላይ ነበረች ጭዳ ሙሉ ወንጌል ለወደፊትም ያው ስትሄዱታ ጉብታ ላይ ነበረችና ከተማ መሃል ለመሃል የሚገርም ቦታ ገዙ ከተማ ውስጥ ጅማ ውስጥ የሌለው ንንጻ ገነቡ ክብር ለእግዚአብሔር ይሁን አሜን እስቲ ክብር አምጡ ለጌታ በዚህ በጥቂት እድሜ ይባየነው እግዚአብሔርን ስንለካ እግዚአብሔር እኛ ማናቀው ስራው ዘወረባራ ክብር ለጌታ ይሁን ማታ ስትለው ጧት ሰርተው ያልፋል አሜን ክብር ለጌታ ይሁን አኔ ምን አይነት እድለኛ ነኝ በእንዲህ አይነት እንትላይ እንትኑ ይሄ ዛሬ ኔትወርክ ጥሩ አይደለም እንብይ ብሎኝናው እኔም የዚህ ወር የመጀመሪያ 5000 ብር ሰጥቻለሁ አካውንት ይሰጥኛና እንትና አይደለም ማንም ሞኝ አይደለም እስኪ አሜን እኔ ሞኝ አይደለም እስኪ አሜን እኔ ሞኝ አይደለም የለፈለፍኩ ብቻ እየሰበኩ አለድም ይሄ በዚህ ውስጥ ያለው በረከት በዚህ ውስጥ ያለው የእግዚአብሔር ጥበቃ በዚህ ውስጥ ያለው የእግዚአብሔር ውለታ ቢገባን ቢበራልን ረል ነኝ አሁን ባለቀ ጊዜ ምን እንደምታድርጉ ለናገራቸው ፈልጋለሁ ጊዜው ጀስት አልቋል ንጉሳችን ሊመጣ ነው እኛ ሁላችን አሁን ጀስት ሊመጣ ይችላል ሁላችን በቅጥበት አይን ይሄ ቦዲ ተላውጦ ልብሶቻችን እዚህ ጋር ይቀራል እኛ እንደዳለን እኛ ስንሄድ መጥቶ ሲያይ እዚህ ጋር የተከመረው ልብሱ ነው የሚያየው ዲ የተዱ ሲሉ ልብስ ነው ሰዎች ውስጥ የለም ይሄ የተጻፈ ቃል ጊዜው ደርሷል በጣም እሚገርማችሁ ለብዙ ቅዱሳን ያልተገለጠልን እናንተ ስትደዱ ደምና ስጋችሁ ከእናንተ ጋር አይደለም እንደ ፔንቴኮስታል አማኞች ቤታችሁ አይደለም ማኪናችሁ አይደለም እርስታችሁ አይደለም እምታገኙት እዛ መዝገባችሁ ውስጥ የጨመራችሁ ብቻ ለመንግስቱ እዚህ ምድር ላይ ያደረጋችሁትን ብቻ እዛ ሳትጨምሩ ሳትቀንሱ ታገኛላችሁ በሰጣችሁት መጠን ይሄን ጳውሎስ አስተማረ በጥቂት የሚሰጥ በጥቂት ያጭዳል አጫዳው የት ነው እላይ ነው በበረከት የሚሰጥ በበረከት ያጭዳል ክብር ለጌታ ይሁን ግን በምድር ላይ ያለው ማን ነው የሚወርሰው በጣም ጥሩ መኪናችሁን አውሬ ነው የሚወርሰው ይነዳል
ገብታችኋል ሺ አመት ባየር ላይ ከንጉሳችሁ ጋር ቆይታችሁ አዲስ ሰማይና አዲስ ምድር ንጉሳችሁ እንዲመሰረት አብራችሁ ስትመጡ ይቺ ምድር ትኖራለች እስከዛ ሺ አመት ማንንም ይገዛል አውሬ አውሬ ነው የሚገዛው ያንተን ቤት ነው የሚወርሰው ያንተን መኪና ነው የሚነደው አካውንት ውስጥ ያለው ገንዘብ ያንተን ገንዘብ ነው የሚጠቀመው just ሰው ነው ሰው ነው ሌላ ጭራቅ የሚመስል አጋንንት አለ የሚመጣው ንጉስ ነው ገዢ ነው የሚመጣው ይገዛ አንተ የለም እዚጋ ኢየሱስ ጌታ ነው እዚህ ምድር ላይ የሚቀረው ለአውሬ አውርሰን እንዳነድ በጊዜው መስራት የሚገባን ይሄ ድል ነው አሜን ይሄ ድል ነው አሜን በሉልኝ መዝገቡ ውስጥ ያስቀመጠ ነው የለኛ አካውንት ውስጥ ያስቀመጠ ነው ለድንገት ሲመጣ ጌታ ምን ሰርታል ይላል ይጠይቀናል እኮ ሰጥቼ ነበር ምን አደረክላል ይጠይቀናል ስለዚህ እንደ አማኞች እሱንም ያሰባቸው እንድትሄዱ ብዬ ነው ጌታ የተባረከ ይሁን ጥቅት እንጸልይና የጌታን ቃል ጥቅት ነው ምናየው ጌታ ብሩክ ይሁን ከሁሉም አስቀድሜ በእውነት ጌታን ከልብ አመሰግናለሁ በእንዲህ አይነት ቀን እዚህ ቦታ በመገኘቴ ድርብ ስሜት ይሰማኛል አንደኛ ለመንግስቱ የሚራበረቡ ህዝብ መካከል ሆኜ እኔም አብሬ የዛ ተካታፊ በመሆኔ ሁለተኛ ደግመው ከናንተ ጋር አብሬ የሚካፈለውን ክፍል እግዚአብሔር ሲሰጠኝ በመደነቅ ውስጥኝ ስለተቀበልኩኝ ዛሬ አብረን የምናየው ሪስ ንጉስ ይጠራል በዚህ ጸሎት ላይ ያለን ክፍሉን ላንብብና ጥቂት ደቂቃ ነው የምናየው 3 ነጥብ ነው ማነሳው ከዛ በኋላ እንጸልያለን ዳዊትም ስለ ዮናታን ቸርነት አድርግለት ዘንድ ከሳኦል ቤት አንድ ሰው ቀርቷልኔ አለ ከሳኦልም ቤት ሲባ የሚባል አንድ ባሪያ ነበር ወደ ዳዊትም ጠሩት ንጉስም አንተ ሲባ ነህኔ አለው እርሱም እኔ ባሪያይ ነኝ አለ ንጉስም የእግዚአብሔርን ቸርነት አድርግለት ዘንድ ስሙም የእግዚአብሔርን ቸርነት አድርግለት ዘንድ ከሳኦል ቤት አንድ ሰው ቀርቷልን አለ ሲባም ንጉስን እግሩ ሽባ የሆነ አንድ የዮናታን ልጅ አለ አለው ንጉስም ወዴት ነው አለው ሲባም ንጉሱን እነሆ እርሱ በሎዶባር በሚካኤል ልጅ በማክር ቤት አለ አለ ንጉስ ዳዊትም ልከው አስጠራው ንጉስም ልከው አስጠራ ጌታ ሆይ አባክሪ ወደ ዘመኑ ፍጻሜ ጋን ያለነው በደጅ ላይ ይግረህ ወደ ውስጥ በገባበት ጊዜ አባክሪ ዛሬ ፍጹም ማዓዛይ በዚህ ጉባኤ ላይ እንዲሆን ጥላይ በልጆች ላይ እንዲሆን ቃልህን በጽድቅ ለልጆች በሚገባ መንገድ እንድታስረዳ ያንተ ጥሪ ለምን ክብር እንደሆነ ተረድተው ልጆች እንደተጠራላቸው መጣን እንደተጠሩት መጣን በፊት እንድመላለሱ እኔን ባሪያይንም ልጆችንም እንድታግዘን እንለምናለን ጌታ አባት ሆይ ስለዚህች ቤተክርስቲያን አመሰግናለሁ አሜን ባንተ ካንተ በሆነው ጸጋ እግዚአብሔር የዘላለም አምላክ ወደዚህ ምድር ከመጣች ጀምረው የሄደችበትን ጎዳና የወረደችበትን የወጣችበትን ከማንም ልቅ የምታውቅ ራሷ ባሏ አንተ ነህና አንተ በምትገለጥበት ጊዜ በትልቅ ክብር ሻላልመ እንደገባላት ክዳን በቀኝ እንድታስቀምጣት በኢየሱስም ጸለይነን አሜን ጌታ ሆይ በዚች ቤተክርስቲያን የተወለዱ ልጆች ለቤተክርስቲያኒቷ ያለውን ትጋታቸውና የልባቸውን ቅንነት ፍጹም አይታህልና ክብር ላንተ ይሁን አሜን እንድና መልከት አላክሰም እንዲጠራ የጀመሩትን ባክ አንተ ራስህ እንድታስጨርሳቸው እለምናለሁ አሜን ክብር ላንተ ይሁን በኢየሱስ ክርስቶስ በተቀባው ጌታ ስም አሜን አሜን ጌታ እግዚአብሔር ይባርከ ይሁን
ይሄ አብረን እንድንሆን መስከረም ውስጥ ናሴ መስከረም ውስጥ መሰለኝ ጌዲዮን ነው ደውሎ ነገረኝ። ጌዲዮን አንተ ነህ አይደል? ጌዲዮቱ ነው አንተ ነህ የነገረኝ። ጥቅምት ወር መስከረም ወር ለጸሎት አድርጌ ስለነበር የጥቅምት ወር እስከ 8 ጥቅም እስከ መክሰኛው እዚህ ነኝ። ከመክሰኛው በኋላ ወጣ ይላልውና በጣም በደስታ ልቤ ደስ ብሎኝ በናፍቆት ሲጠብቅ የነበረው ቀን ነው። ለምን በናፍቆት እንደጠበቀው አላውቅም። ሶስት ሪስ አስቀየረኝ። ሃሌሉያ አሜን። ሶስት ሪስ አስቀየረኝ። ሌሊት በሌሊት ጸሎቴ ሰዓት መጣው ወደዚህ መንጊያ 9ኛ ሰዓት ላይ መጣው ዛሬ ሪስተን እጠራለሁ አለኝ። አሜን አሜን። እጠራለሁ ሲል ሞት እንዳይመስላችሁ፣ ዘመኑ ሞት የበዛበት ነው። ሰው እየተጠራ ነው እሱ እንዳይመስላችሁ። ሪስተን እጠራለሁ አለ። ለምን እንደሚጠራ ምን ሊያርክ ሪስቱን እንደሚጠራ ጠይቄያለሁ። እሱ የነገረኝም ከዚህ ክፍል ነው ያለኝ። ታሪኩ እንደዚህ ነው። ሳኦል ያው እንደምታውቁ እግዚአብሔር በእስራኤል ላይ በአንድ ሲዝን ውስጥ በአንድ ዘመን ውስጥ ሁለት ንጉስ ነው የገባው። አንደኛ ሳኦል ነው። ሳኦል ልክ እንደተቀባ አካሄዱን ከእግዚአብሔር ጋር ሲበለሽ ለእግዚአብሔርም ለህዝቡም አደጋ ሆኖ ሲገኝ ዳዊት ከስሩ ያደገ ስለነበር ለሳኦል ያለቅሳል። ስለዚህ እኔ ለናኩት ለሳኦል አታልቅስ ብለው እግዚአብሔር ዳዊትን እንዳስነሳ ታውቃላችሁ። በአንድ ሲዝን ውስጥ ነው የተቀቡ። በአንድ ዘመን ውስጥ ሁለት ንጉስ ነው የተቀቡ። ሳኦል ረጅም ሳይሄድ አካሄዱም ከእግዚአብሔር ጋር ከባድ ስለነበር በገዛ ሰይፉ በጠላት እጅ ወደቀ፣ ከተወደደው ልጁ ከዮናታን ጋር። ዳዊት ዮናታን ከልብ ይወዳል። ፍቅራቸው ከሴት ፍቅር የበረታ እንደሆነ መጽሐፍ ይናገራል። መጽሐፍ ቅዱስ ሲናገር ሳኦል የዘመን ሁሉ የዳዊት ጠላት እንደሆነ ይናገራል። እዚህ ቦታ ላይ ስትመጡ ዳዊት ልክ ሳኦልም ሞቶ ዮናታን ሞቶ ጊዜና ዘመኑ ሲደርስ እድል ሲያገኝ በእስራኤል ላይ ንጉስ ሲሆን የመጀመሪያ ያደረገው ምንድነው? ከሳኦል ቤት አንድ ሰው ተርፏል ወይ? ከዘመኑ ጠላት ቤት ከሳኦል ቤት አንድ ሰው ተርፏልን ወይ? የእግዚአብሔርን ቸርነት አድርግለት ዘንድ ከሳኦል ቤት አንድ ሰው ተርፏልን ብለው ስባ የተባለውን ሰው ይጠይቃል። ስባ የተባለው የሳኦልን ባሪያ የነበረ አሁንም የዳዊት ባሪያ ሆኗል። የቤተ መንግስት ውስጥ የሚያገለግል የሚያርስ እህል የሚያቀርብ ባሪያ ነው። በሳኦል ጊዜም እርሻ የሚያርስ እህል የሚያቀርብ ለቤተ መንግስት የሚቀርበውን የሚያቀርብ ባሪያ ነው ስባና ቤተሰቡ። ልክ ዳዊት በዙፋን ላይ በተቀመጠ ጊዜም ልክ ያን ስራ ይዞ ነው ወደ ዳዊት የመጣው። ስለዚህ ዳዊት ስባን ጠራውና ስባ ወይ እባክህ የእግዚአብሔር ቸርነት አድርግለት ዘንድ ከዮናታን ከሳኦል ቤት አንድ ሰው ቀርተዋልን ብሎ ጠየቀው። በስባ ልብ ውስጥ ምን የሚፈጠር ይመስላችኋል? አንድ የሆነ ነገር በልቡ ተፈጥሯል። ያነ አያችሁ። አንዳንድ ጊዜ እናንተ ሳታውቁ ወድረኞቻችሁ ቅማኞቻችሁ አስቀድመው ስለ እናንተ ያያቃል። ክብር አምጡ እስከ ለጌታ። አስቀድመው እንደምትገዟችሁ እንደምትውጧችሁ፣ አሜን፣ እንደምትገዛ እንደምትውጣው አስቀድመው ነው የሚያውቀው። ስባ አስቀድመው አንድ ነገር አወቀ። ስለዚህ እንደሚል መልስ ሰጠ። አንድ ሽባ የሆነ የሚንዲ ሞስተ ልጅ አለ አለ። በዘመኑ ሽባ ወደ ንጉስ ማድ መቅረብ አይችል፣ ወደ ቤተ መቅደስ መግባት አይችል፣ ህግ ይከለክለዋል። ስለዚህ ከአፉ ቶሎ ብሎ ይወጣ ሽባ የሆነ ያስቀድሞ ሽባ የሆነ ሚንዲ ሞስተ የሚባል የዮናታን ልጅ አለ አለ። ሚንዲ ሞስተ የሚባል ይሄ እዚህ ጋር መጽሐፉ የሚለው ሰው በጦርነት ጊዜ እናቱ አዝላ ይዛ ስትሮጥ ከእናቱ ጀርባ ወልቀው እግሩ ተሰብሮ ሽባ ነው። ስለዚህ ወደ ቤተ መቅደስ አይገባም፣ ወደ ንጉስ ገበታ አይቀርም፣ ሽባ ነው። ይሄን ስባ ስለሚያውቅ
جنة عن الشبع يهون السوال جنة كواليو شبع نبلو أوجه يسو سيدان بس آمين ناتشو آمين وددن بلسي ودددن بلسي جنة بك سالي كاروك عيتو يتنى سالاته وددن تالا يتسرد بلسي باريا مهنو أيضا بلسي هللويا ايسوس كيتانو ام بتام يميغر ماتشو ينغوس لبنا نغوس هكنت اسو يدار اسكي امين امين نغوس هكنت اسو يدار نغوس وكنت اسو يدار اسكي امين تلالاتشو نغوس هك يمايثاق دبيهون بهك يتكلكل بيهون هللويا شبا ساو ودسو مقرب عند ما يجل بيت يتكلكل بيون باستوكاي زون اسرامي امين اسكي امين امين نغوسي ترى امين نغوسي ترى امين نغوسي ترى شال امين هللويا يا نغوس تري تقبلوا امين ترالينال سيبا ودده طلع ورده هيريلا باند كان بيت شبا سلهونه انجارا بيتشان دي بلا تبلو انجارا يتسده بسام يتسده كل جالي عند شبا يونا مفتي موسين مفتي موسين مفتي موسين ابي نقول سيطارا ارامن بالي من بالي استببنا اتشي عدوزو لكنا كبلا اتشو سمون تروتنا كاوكاتو كاوكاتو سمونو اوكنا سمون ولكت ارتاتو نقول سيطارا نوالسن ديگا موباكاتو هللويا انا بتعب يميكرمي يو اغزابير بالانطاو تشاچو قماينو تشاچو زكرياس اندي قال امين يغابو زكرياس اندي قال بقماينوچنا بودرنيوچ فيت بتركنا بقدسنا اندناغلاغلو مرتين هللويا هللويا امين ذكرت تنشي يچوكو اسچگركنا ازيغا تسناتكنا يا زماناچن اكن ارفنو ارفنو ولتور انداتاورا انداتناغر تسنتقوال بتاورا انتم بتل كانسر لي فطر يچلال علي يتو غا نو ميفطروا الكو ايكو يني ادلم مالكو لساكن يتفطر አራመን በሉልኛ አሜን ወንድሜ የጠራው ስም ራሱ በእኛ ካባለ ውስጥ የለም ካንሰር የሚባለው አሜን አሜን በእናንተ ካባለ ውስጥ የለም በእናንተ መንደር ውስጥ የለም አሜን አይደለም ሆ አይደለም ኦም ያለ ማልክተን ብቻ ስሙ ማስበከን አልተወኔ እንዶ እስኪ አሜን ናቸው አሜን ክብር ለጌታ ይሁን ينغوس قنات انديت دينقناو اني بلي انديت نو يقنالي امين ودبي دي دينجاي انو كو سبات تلكو غادوس كبروا لكم اندي كذا وسط الله امين يسوع ابا قال لي هكو اكتملي سجمر اسبو متي موستي لك بترى غزي قال نغوس يطرال يتهنيا نغوس داوود بقى بقى لي قال مين في مصر مكنياتهم يا زلالم يا ساول يا نسو بيت على يا داوود بيتنا يا ساول بيت على بقى بقى لي قال مكنياتهم نغوس نغستاتوت سي ترى سوت دبوست ولت نغير يفطر عندنيا لشومتنا ولتنيا لشيرت لشيرنا لشومنا وين طرتو يسكر طرتو يشوم يوسف كرغت كوينيت تطرطو تشومه اسقالو يت وين احصلات يا نبرو تطرطو تسكر انت تطرطت تسكر انا ارامي بالني انت لابسي ايه قبل تطرطو تطرطت لابسي تسكر انا اني لابسي تطرطيت اشومالو كبرانتو لغيتا تاستاوسالاچو فرعون
ሳይሆን በልደቱ ጊዜ ወይ ተጠው ደስ ባለ ጊዜ የነገሰበትን አመት ሲያከብሩ ሃሌሉያ ሁለት ሰው ፈልጋለሁ አለ አንደኛ ሃሌሉያ ለሹመት የሚፈልግ ሁለተኛ ለስክለት የሚፈልግ ኢየሱስ ጌታ ጠራ ዮሴፍ ከወይኒ ወጣ ለሹመት ጠላቶቹ ወድረኞች በንጉሱ ልደት ጊዜ ተሰቀለ ክብራቱ ለጌታ አራቤ ተሳ ሃሌሉያ ንጉስ ሲጠራ ወይም ለሹመት ነው ወይም ለሽመት ነው ንጉስ ሲጠራ አስፈሪ ክብደት ነው የሚመጣው ምንስ ሞስቴ ቦታ ላይ ሆኖና ራሳችን አያቴ አባቴ አያቴ ሳኦል አባቴ ዮናታን ዘመኑን ሁሉ ሲያሳድደው የነበረ እግዚአብሔር ቆሞለት ሲፈርድ ጠላቶቹ የሞተለት እዛ ወንበር ላይ ተቀመጠ ሰው እኔን ጣርቶ ሹመት ይሰጣል ይላል ተብክመን ይበቀላል ይላል ተብክመን አይደለ ደስ ይለም ይበቀል ተነገተ መፍቲ ቦስቴ የተኛ ንጉስ ንጉሳችን ዳዊት ሲባ ወደደም ጣላ ጠርቶ ያመጣል አመን ትላለህ ተጠራ ወደ ዳዊትን መጣ ዳዊት መፍቲ ሙስቴ ልጅ መፍቲ ሙስቴ አንተ ዮናታን ልጅ ነህ አዎ አይሰው አትፍራ አሜን አራመን በልልኝ አይሰው አትፍራ አሜን የእግዚአብሔር ሰዎችና እግዚአብሔር የመጀመሪያ ሚለቅቅላቸው የመጀመሪያ በጆሮአቸው የሚያሰማ ሰበር ዜና አይዘው የሚለው አሜን አራመን በልልኝ አይዘው የሚለው ንጉስ ምን ዲያለ ልጅ መፍቲ ሙስቴ አይዘው አትፍራ ያባተን የሳኦልን ምድር እመልስላለሁ አሜን በናዝሬቱ ጌታ ኢየሱስ ምን የሚል ይመስላል መፍቲ ሙስቴ እኔ ውሻ ውሻ የውቁ እኔ እንዴት ለኔ ይሄ ሊሆን ይችላል የንጉስ ትእዛዝ ነውና ሆነ ስሙኝ ጌታ እንደኔ ያለ ለሊቴን ማልክት ከሰጠኝ በኋላ ያው ጸሎት ወዳለሁ እግዚአብሔርን ህዝብና ጉባኤ ደፍሬ እንደመጣው አለውጣ እንደው ጥቅድ ደቃን በሆን መንበርከክ ፈልጋለሁ እንደልማዳችን ክፍሌ ገብቼ ክፍላችን ገብተን ኮንግላይ ጋር እንጸልያለን እና እግዚአብሔር ይላል ሃሌሉያ አሜን ዛሬ ልጆችን እጠራለሁ አሜን እስፔሲፊክ አንተ በምታውቀው በሚገባ በውስጥ ያለ መንፈስ በሚያቀው አንተ በመትረደው መረደ ዛሬ ቀርታ አንድ ክል ላይ ያስቀምጣ አንደኛ ንጉስ ይጠራ ለምን ነው የሚጠራ ለምን ነው ንጉስ የሚጠራ አንደኛ ንጉስ የሚጠራ የክብር ግዛትና ርስት ሊሰጥ ነው እንዲው ግዛት አይደለም የክብር ግዛትና ሪስ ሊሰጥ ነው አማይጣፋ አማይደመዘዝ ማንም ሊቀዳደር የማይችል ማንም ሊቃወም የማይችል ሪስ ሊሰጥ ነው አሜን ምክንያቱም አንድ ባለ ጸጋ አይደለም እየሰጠ ያለው አንድ አፍታም አይደለም እየሰጠ ያለው ንጉስ ነው እየሰጠ ያለው አሜን የንጉስ ትእዛዝ ለዘላለም እየጸና ነው አሜን አሁን ዛሬ እየጠራ ያለ የነገስታት ንጉስ የጌቶች ጌታ በሞት ላይ ስልጣን ያለው በሞቱ የገለበጠ የናዝረቱ ኢየሱስ አሜን ምን ሊሰጥሽ ርስት ሊሰጥሽ አሜን ርስት ምንድነው ዳዊትም እንዲህ አለ ምዕራፍ 9 ሁለተኛ ሳሙኤል ምዕራፍ 9 ላይ ነው ያለው ሶሪ ቁጥር 7 ዳዊትም ስለ አባቴ ስለ ዮናታን ቸርነት ፈጽሜ አድርግልሃለሁና አትፍራ ያአባቴንም የሳኦልን ምድር ሁሉ እመለስልሃለሁ አሜን ሽባለ ሆነ ሰው ያአባቴንም የሳኦልን ምድር ሁሉ እመለስልሃለሁ አሜን የሳኦል ምድር ከየት እስከ የት ነው ዛሬ ፍልስጤም እስራኤል የሚተላለቁ
فلسطين بمسرته كانت كنسو قدم بلو بالو زمن رست على نبراتهم مريتم على نبراتهم ياو يزرفوني نور اسكي امين ارى لقيتها كبرستون فكرتي لان انت ايثيوبيا تابلا ستفتر ايثيوبيا ايثيوبيا مدر تابلا اند تبالچو يا ايود مدر متبال يلچ كله ينسمو زرفوني نور زارم زرفونه يغزو يالو امين بلوا ارى امين بلوا لي امين አመላካቸው እግዚአብሔር ይሁንና ይሁን ለክተው እንደንዲ ብሎ አልሰጣቸውም ከጻሃይ መውጫ እስከ ጻሃይ መግቢያ አሜን አሜን በሉልኝ አሜን ከጻሃይ መውጫ እስከ ጻሃይ መግቢያ አሜን አይኖቻቸው በሚያይ መጣን አባታቸውን አብርሃም ጠርተው ወደዚህ ማየት ከቻለ እስከ አሜን አንተ ባየው ምድር ማዘን ሁሉ እሱ ለአንተ ርስት አርጌ ሰጥቻለሁ አሜን አንተ የሆነ ተለክቶ የተሰጠ ነገር የለም የለህም እስኪ አሜን ሁሉ ያንተ ነው አሜን ኢሮፕ ከገጂ ነው አሜን ኢሳብ ከገጂ ነው አሜን ከምት ከገጂ ነው አሜን ኢትዮጵያ ውስጥ ምትሆን ከገጂ ነው አሜን ለእስራኤል ይሄ ተብሎ ተለክቶ የተሰጠ የለም አዎ ከግብጽ ወጡ ጊዜ ሙሴ አሻግሯቸው ኢያሱ ነው የተረከበው አምስት ነገስታቶችን ጫርሳው ምድራቸው ሰጥቷቸው የኢየሩሳሌም ንጉስ የምን ንጉስ የምን ንጉስ እንደም አንገታቸው ላይ ቆርጦ ኢያሱ 10 ላይ ሰጥቷቸው ለክ የጣፉት ነገስታቶች የአይዛን ነገስታቶች ዘር የተረፉ ለክ ባደጉ ጊዜ የአያቶቻችን ነው ብሎ ሮኬት ይተኩሳል ፍልስጤም አሁን እኮ ነው ፍልስጤም እኮ እንዴ የናንተ አባ ዳዊት የኛን አለቃ ጎልያድን ገለው አይደለ ለይህ ምድር ይወሰደ በወንጭት ገላቸው አለም ይወሰዳቸው ደሞ በወንጭት ነው በወንጭት እስኪ አሜን አሜን አራ ምን ወድኝ አሜን አረ ለጌታ ከብር ይሁን ለይህ እግዚአብሔር አረ እሄን ርስት ነው ያባተን የሳኦልን ርስት ሁሉ እመልስላለሁ አሜን ትላላችሁ አሜን ምድርና ሞላን እፈቅድልሃል አሜን ዛሬ ጌታ እግዚአብሔር እንዲልሻል አሜን የቤት ክራይ ጫነቀኝ የምትይ እ ታጣበቁ የምትሉ ጌታ እግዚአብሔር እንዲ ያለኝ ነው ይሄን ስለሰማው ነው ዛሬ እግዚአብሔር ርስት ይሰጣል አሜን በወርቅ አይደለም የምትገዛ በብር አይደለም የምትገዛ ዘመናት ተለውጧል ሁኔታዎች ተለውጧል እግዚአብሔር አሰራሩ አይለወጥም አሜን የአይዛብን ርስ ይሰጣል አሜን እንዴት አርጎ ገልብጦ እንደሚሰጥ ያጣቀ አሜን ክብራም ታባክ ለጌታ የዛሬ 20 አመት አካባቢ ጅማ ምድር ላይ ነበርኩ 24 25 አመት አንድ መስኪን እናት ነበረች ሶስት ልጆች አላት ሶስት ልጆች ወልዶባት አንድ አንድ ባሎች አስቸጋሪ ነው ጥሎባት ተፍቷል ሶስቱ ልጆች አንድ ይሄ አንበዛም ውስጥ ይገዘና ሱና አብስላ የቸራቸረች ነው መጣነው ቆርቆሮ በቆርቆሮ የሆነች ቤት 25 ብር ነው የምትከፍለው ከልጆቹ ጋር የምትሆነው ካንድ ትልቅ አፍታም ሰው ግቢ ናውል ግዜ የክራይ ሰዓት ሲመጣ ይጫጋጭካታልና በጣም እንጸልይላታል በጣም ይገርማቸዋል ክብር ለጌታ ይሁን አሜን እሄ የዛቤት ባለቤት በጣም ብዙ ሀብት አለው ልጅ የለውም ምስቱ ከሱቅ አድማ ሞታለች አንዳንዴ ሻይም ቡናም ስታፈላ አባባ ጠጡ ትላለች ዛሬ ክራይ ወስቶ ስለማያስታውስ አታመጭም ብሎ በነገታው ይጮሃል ማካሮን ታያለች እና አንድ ቀን እጁ እንዲህ ተንቀጠቀጠ እግዚአብሔር ግን የተንቀጠቀጠ መጣና እዚች ጋር ፈርም ይለታል ምንድነው ደሞ ትላንትና ሳጥቻለሁ ዛሬ ምንድነው አይ ፈርም ይተ ግጥም አርጎ ያስፈርመታል ምን የሚል ይመስላችኋል ዋው በቃ እንደዚህ በቃ እግዚአብሔር ነው እሱ እሱ እኮ እግዚአብሔር ነው አሜን ፈርም ያ ይሄ ሰውዬ ምን ሊያደርገኝ ነው
فرمي لا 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 كنا سيلا ميتو فرمك كذا بوهلا أنا إنجدي لتنشم لتلكم كربني يعني موبايل إلا يقربت سلك قربت دولك أستر تدولا ليش تبالكن ولا تشرش نمن سليبا تشرش سلك من دون أستر أرينا يا لب سوي ملي عرقنا بس من ملي عرقنا ونا نا يوم ورقات فهمتو فرمي بلوين أشان أشان كنينا فرم كوني من دون أباكين دو بجيت عين اللي تايلني نالج أنا بجيت عين مايو يا حزابن وتت تطبيالك أرستون تورسي على سلة تبالة فرموا يسنتشنا من يا مدال سيدان من يا مدال بلس فرما بسدات بسوستان يور سويو هيدي لكا كربو راجل نبر سويو امي ارد بسات سدرسنو انتي عارفش تكمجي بطان بزو كربو راجل چانو ساتونو كبران تولي كتا ساوت امنا ملكو ناملك اني سراونو ماورا لاتشو كذا بوالا ساويو موتاي مانم إلا مانم كبر لقيتاي يا من تنو زمان لين من أمين ميلا لونا كذا بوهلا أمي قرم صنو يتعمرم نبرالو هي ياسفرماتن عندو نسواغا عندو نيراسو هايلوست أسكم السواغا يالونني استي من دون ياسفرم سل لجم يلنم مستم يلنم يالن هين هافت بمونو لسواسا تيشالو موت سويو زمان نو منام ميبالو تراروت بك اسك برو بك ارستو يني نبلو سمعتو سا اون تسرا يلش كات بلش فرد بيت يجي ياكو يا وارسا ورسا لي بلش كبر لك تاعي انت كان لك سي اغوسي تتابك على مين كان لك رامن بلو انا كو عند عند بينت ادو جيت اسك اغوسي اطبق بقى يونه نغير كاساي يدلك با دي بمنت كبتو نو يورسو رامن بلو لك የራሳቸው ምድር የሚባል የላቸው የአይሁድ ልጆች ኤብራሂም ታጓዦች ናቸው 70 አመት ባብሎን ኑሯል 43 አመት 400 ምናምን ግብጽ ኑሯል ወደ ካናንም በመጣ ጊዜ ዘመናቸው የውቂያ ነው ሲሰደዱ ሲበተኑ ነው የቆዩ አላበረ እግዚአብሔር ያይዛብን ርስ ሰጣቸው አሜን ኢብራሂም ለእግዚአብሔር አላርፍ ብሎ ሳሙኑን የተነካኩ ነው አራሜን በሉልኝ አው ናገም ይሆኑ ና ያለን እግዚአብሔር የሚሰራ ለኛ መስጠንቀቂያ ነው ለኛ ምንድነው መስጠንቀቂያ በቃ በለስቷል ሊታቆጠቁጡ እስራኤል በዙሪያ ያለውን አረብ ስትጨርስ ቤተ መቅደሱን አዲሱን ቤተ መቅደስ ስትገነባ በቃ አልቋል ተጠንቀቀ በተጠንቀቁም በለስቷል ቆጥቁጣለች ንጉሳችን ሊመጣ ነው ጌታችን ሊመጣ ነው ክርስቶስ ያወርሰን ሃሌሉያ እሷ ፍርድ ቤት ሄዳ አረጋግጣ በኑዛዜ መጣለት ስለሆነ ተፈቅዶላት እቤቷ ገብታ ቁጭ ብላለች ሲመጡ ሃሌሉያ ዘመድነን ዘር ብሎ ዘርነን ተብሎ መጡ ህግዛ ተባቻል በኑዛዜ ሰጥቷል በቃ እጃቸውን ይዞ ሄዱ አስተር ወረሰች አሜን አሳምራን ወረሰች አሜን ዴ ምድር መሰላችሁ ይሄዱሮ በጣሊያን ጊዜ ተሰራ ቤት ሱ ቤት ፈረሰ ቦታ ግንባሹ ተሸጠ ቤት ተሰራ ክብራንቱ ለጌታ ሃሌሉያ ያባተን የሳኦልን ርስ እሳጣለሁ አሜን ያ ብቻ አይደለም እኮ የሚገርም ያ ምቀኛውን ጠርቶ ያ ባላንጣ ያው ጣላትን ጠርቶ በፊት ለፊቱ ነው የሚያወርሰኝ አሜን በድብቅ አይደለም ያ ስባ ሽባ ነው ያለውን ጠርተው ንጉስም የሳኦል ባሪያ ስባን ጠርተው ለሳኦልና ለቤቱ ሁሉ የነበረውን ሁሉ ለጌታይ ልጅ ሰጥቻለሁ ሰጥቻለሁ በቃ ሃሌሉያ ሲባ እንዳይከረከር
ሌላው ላይ ከከከል ድርሻ ይኖራል እንዴ? እኔኮ እድሜ ልከን ባሪያውኛ ሰርቻለሁ ባሪያውኛ ነው ለኔ ትንሽ አይሰጥም እንዳይል ሁሉ ኢየሱስ ጌታ የሳኦልን ቤት እርሻውን ምድሩን ሁሉ ሰጥቻለሁ። እግዚአብሔር ሲሰጥ ሁሉንም ነው። አሜን። የለኛውንም የተቸኛውን ምንጭ። ዛሬ ጌታ እንዲህ ይላል። ጌታ እንዲህ ይላል። አሜን። ርስት እሰጥሻለሁ። አሜን። የንጉስ ልዩ ጥሪ የክብር የማይረጅ የማይጠፋ ርስት ሊሰጥ ነው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 3 እና 5 ማንበብ ትችላላችሁ። ኢየሱስ ክርስቶስ ከሞተም በመነሳቱ ለሕያውና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። አሜን። የማይጠፋ የማያረጅ የማይነጠቅ ርስት። አሜን። ሃሌሉያ። አሜን። በንጉስ ፍርማ የጸደቀ ርስት። አሜን። ላንተ ርስት የተሰጠው ላንቺ ርስት የተሰጠው በደሙ ፍርማ ነው። አሜን። ከሙታን በመነሳት እጥፈት የሌለበት ናውር የማይገኝበት ርስት ተሰጠውና ታዲያ ለዛ ርስት ነው መኖር ያለበት። አሜን። ለዛ ርስት ነው መስራት ያለበት። አሜን። ለዛ ርስት ነው መጋደል ያለበት። አሜን። አባቶቻችን ለርስት ተጋደሉ። ሃሌሉያ። ርስት እስኪያገኙ ድረስ እረፍት አልነበራቸው። እናንተ አባቶቻችሁ ልጆች ናችሁ። እማያልፍ እማያድፍ እማያረጅ ርስት አዘጋጅቶላችኋል። ዛሬ እዚህ ጋር ስትጥሉ ርስታችሁ ውስጥ የዘራችሁ ርስታችሁ የእግዚአብሔር መንግስት ነው። እየሰራችሁት ነው፣ አልከሰራችሁት። እላይ ይጠብቃችኋል። እላይ ይጠብቃችኋል። ተጠብቆላችኋል። እንዲህ ነው የሚለው ኤፌሶን 1:11 እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰነን እኛ በክርስቶስ ደግሞ ርስትን ተቀበልን። አሜን። ተቀበልናል። አሜን። ስለበናችሁ ያለው ሰው ርስት ተቀበላችሁ። ማንም ከእጅ ሊወስድ አይችልም። አሜን። ማንም ሊነጥቅ አይችልም። እልቁንስ በርስት ይሄን ርስት አስፋ በርስት ይሄን ዳርቻ አስፋ በርስት። ሃሌሉያ። ይህን ምስጢር ትረዳላችሁ? አንዳንድ ሰዎች ርስቱን ተቀብለው የቀበሮ መናሪያ የጦጣ መናሪያ ያደርጋል፣ አይሰሩ። አንዳንዱ ልባሙ ርስቱን ተቀብለው ያለማል። አሁን ያለማችሁ ነው። እዚጋ መግቢያ ላይ ብያለሁ፣ እናንተ እዚጋ አይደላችሁ፣ አገራችሁ በሰማይ ነው። ስትሄዱ የተገነቡ የሚያምሩ ቤት ነው የምትወርሱ። ይሄን ቃል ገብቶላቸዋል። ይህን ደጋግመ ልንናገር አያስፈልግም። ወላጆች እንደሌላቸው ልጆች አልተዋቸው። እኔ እሄዳለሁ፣ ስፍራ አዘጋጃለሁ። ስፍራ ካዘጋጀው በኋላ እንደገና ደግመኛ እመጣል። እኔ ባለበት ላይ እንድትሆኑ እወሳቸዋል። አስቡ። እግዚአብሔር በስድስት ቀን ሰማይና ምድርን ሰራ አይደለ? የስድስት ቀን ስራዎቹ ይገርማል። አይገርምም? አይደንቅም? ይደንቃል። አንዳንዱ ምስጢር አይገባም። የሰማይ ስርዓት የምድር ስርዓት እንኳን በቅጡ አልጨረስንም። በስድስት ቀን የሰራችሁ እንዲኮነ በስድስት ቀን ከሰራችሁ የመጀመሪያ ሰማይ ያለ ሰማይ ያለ ያው እንዲሁ ናት አይደል? አንድ ቀን አርጅታ ቀለም ቀቡኝ ብለህ ተቃለች ትሞክራለች። እኔ ምናልባት ተሳስቼ ከሆነ ወይም ታኝቼ ካልሰማሁ እናንተ ከሰማችሁ፣ ሰማይ ቀለም ቀቡኝ ብለህ ታቃለች። ሁለተኛ ምድር አለ። እሺ እንዶ አንድ ቀን እንዶ ምድር ረባካቸው ኪሎዎቹ ከብደዋል ቀንሱ ብላለች። እኔ 130 ኪሎ ሙኒያ ካለው 120 ሙኒያ ካለው አሁን 110 ምናምን ነኝ። ይሁን ጥሩ ነው። ዲያብሎስን ያስፈራራው ኖራ ያስፈራራው። ድሮ ቀጭን ነበርኩና ቦርጫ ሞጃ ይባላል፣ አፍታም ይባላል። ጌታ ወይ እባክህ ቦርጫ ማድርገኝ ይል ነበር። ምክንያቱም አፍታም ልጅ አለው እግዚአብሔር እንዲባል ነው። ሃሌሉያ። ያ የሞኝነት ቀናት ያመጣና ደግሞ ውሰድ ብል እንዲህ አለ። ችግር እኮ ነው። በገዛ እጃችን አምጥተን ሄድ ብንል ማየድ ጉድ አለ እኮ
لبركوستي اندزاو نو كونت اشي جيتا هيدالو سفرا زاججالو برلو قال كجبان زاري يا 2016 هللويا 2016 2016 عامت تسرتو يالالق بيت من عينت بيت نو باكاتشو انافقالو يان بيت لمن دالالق تاقالاتشو غنزبون متلكو نانتناچو አንቺ በመትለከ መንትልክ ነው የሚሰራ አሜን አሜን ከጥምሰን ታማኝ ሆኖ ቤታቸው ሰርቶ ቢጨርሱ እኛ ሄደን ነበር አሜን ትላላችሁ አሜን ሃሌሉያ አሜን ባንሰርቅ ባናሳዝን ልክ እንዳሁን እየተራባለን መንግስቱን ብንሰራ ኦ ኦሬዲ አልኳን እንትታችሁ ወደ ለኛ ቤት ነው ነው ይላል እና አሳምረ ለቆን ዘላለም አንኖር كذلك ما تويتك ولا بيبلت بيتنا من هذا آمين كل فتازك شطور لها آمين أرامين بلولي آمين أنا يقدم أناتي قتاي باركش قدم الزقاس التاشاباشر يني لبي درو بعد دقن بات تشيرتشوست ولات الناتوش نبر عندنا الالتاكا جمّرج اي قوارد لعند ساتي الارد جمّنو الكالج اي قوارد አሁን እንናፈቃለን እልልታቸው ብቻ አንደኛቸው ሽብሸባቸው በኢየሱስም ነጣለ ዝጋ ስሮ እኔ እስታይኖ ራሱ እኔ ማላክ የሚሰጣቸው ይመስላል ሁለቱም ተላልቅ እናት ናቸው አሁን ሄደዋል ሁለቱም ወደ አሻባሸቡት በልልታው ደሚያደንቁት ጌታ ሄደዋል መስሉ አሜን ልክ ተስፊሉኛል እንደነዚህ አይነቶች ክብር ለጌታ ይሁን አሜን ክብር ለጌታ ይሁን አሜን እናት እድለኛ ነሽ እኮ የራስሽን ዘመን ሰርተሽ ደሞ በእኛ ዘመን እየሰራሽ እኮ ደብልኩም አራመን በሉልኝ አማ ታደል ነው አማ የየቀሩም ካለ በሙሉ ስጪውና እናቴ ላይ ያለው ይሰራ አሜን ክብር ለጌታ ይሁን የበራልሽ ጌታ ነው ጌታ ይባረክ አሜን አመነላችሁ ናገ ጌታ ሲፈጠፍ ለፊት ስንታይታ ያላችሁ አሜን እናንተ ዛሬ የዘራችሁት ነው ላይ የሚጠብቃችሁ አስተንከቆ ተናገረ መዝጎቢ ባለበት ላይ ልብ ባለበት ላይ መዝጎቢ አለ ሌባና ብል በማይ ሌባ ቆፍሮ በማይገባ ብል በማይ ባለበት ገንዘብ አከመቹ እዚህ አይደላችሁ እላይ ነው እዚጋ እቁብ አያስፈልግም እቁብ ሲወጣ ላይ ቤት ሃሌሉያ እቁብ ሲወጣ ላይ ቤት እቁብ ስትገባ ቆይ ቤትን እየሰራው ነው እስኪ አመን ትላላችሁ ጊዜው አልቋል እኔ ያንዳንዳችሁ መንፈስ ያየው በጣም ወነተን እንላችሁ በጌታ ፊት ነው ምለው እዛ ጋ ሁሉ ጊዜ እንደዚህ እና ስለ ምን አይነት መንፈስ ነው ይላል አይን ሰላችሁ እቺ ጻን ቤቷን እየሰራች አሜን እንዳይመስል አሜን እንዳይመስል አላይም በመንግስቱ ስታንዳርድ እንዳለ እወቁ በእግዚአብሔር መንግስት እንደ አክቲቪቲያችሁ ነው መንግስቱን ተወርሳለህ ግን አሁን ልትኖር ትችላለህ በማያመር ቤት ውስጥ ልትኖር ትችላለህ ምክንያቱም ሽልማት በስራ ስለሚሰጥ ደንነት በሶስራ ነው እስኪ አሜን አሜን ደንነት ያንተ አስተዋጽኦ የለም ግን ያንዳንዷ ሽልማት አንተ ስራ ያንተ አስተዋጽኦ ትፈልጋለች እብን ለቀስቀዛው ውሃው እንኳን በደቀ መዘምርተ ስም የሚሰጥ ዋጋው አይታጣም ነው አይደል ያለ ይህ ማለት ዋጋ አለ ማለት አሜን ትላላችሁ እርግጠኛ ነኝ እኔ በተላይ ኢየሱስ ጌታ ነው እናንተ ለየት ይላል ዳጋግመ ስለመጣ ነው መሰለኝ እግዚአብሔር እድል ሰጣው በዚህ ቤተክርስቲያን ነው ተወልጄ ያደኩኝ እድል ሰጣው አገልግሎት ያቃለሁ ሃሌሉያ ፍሪ አካባቢ ፍሪ ሙሉ ወንጌል ወደ አጥቢያ ስትመጣ ገና እንደዚህ ልትሰራ ስትል ነበርኩኝ እድል ይሰጠኛል ገለን ውስጥም እንደዛ ገለን ሙሉ ወንጌልም ከዛ ሶሻል ከዚህ ጋር ፈረንሳይ ጀምሯል እድል ነው ለኔ እድል ነው እስቲ ስለኔ ለጌታ ክብር ስትሉ ይባጋጭ ላገለግል በሚሄድበት ጊዜ እንደዚህ አይነት ማድ ያሳገጅልኛል ስሙ የተባረከው እንደው የፈለገ ነገር ቢመጣ እንጂ በአንድ ግርም ቢሄድ አንድ ጫማም ቢሆን ወልቄ ያችን ሳልከፈል አላልፍ ይበራልኝ ይሄን እስኪ አመን ትላላችሁ
መንፈስ ይሄ ልብ እግዚአብሔር ይፈርላችሁ አሜን ትልቅ ርስታላችሁ ናይ ላይ በርስታችሁ ላይ ጨምሩ አሜን እንደ ፈቃዱ በክርስቶስ ኢየሱስ እግዚአብሔር ይወሰነላችሁ ርስታላችሁ ስለዚህ ነው ለኤፌሶን ሰዎች የልቦናችሁ አይን ቢበራል የልቦናችሁ አይን ሲበራ በቅዱሳን ዘንድ ያለው የርስቱ ክብር ባለጸግነት ምን እንደሆነ ታውቁ ዘንድ አሜን እሱ ስታቁ በምድር ላይ ያለው መናቅ ትችላላችሁ ንጉስ ሲጠራ ለምንድነው በእያለው ርስት ሊሰጥ ሁለተኛ ንጉስ ሲጠራ ከገበታ ሊያበላ ከገበታው ሊያበላ የሚገርም ነው የሚገርም ነው ልብ አድርጉ ቁጥር 8 ላይ ቁጥር 8 ላይ እንዲህ አለው አንተ ከዛሬ ጀምሮ ለዘላለም ከገበታዬ ከኔ ጋር ትበላለህ ምፍቲ ሞስተም ከንጉስ ገበታ ሁሉ ጊዜ ትበላለህ ስለው ምን አለ እኔ የሞትኩ ውሻ እንዴት ወደ አንተ ገበታ እመጣለሁ ንጉስ ሲጠራ ገበታው ላይ አብረን እንድትበላ ነው ቅዱስ ማዕድ እንድትበላ ነው ክብር ለጌታ ይሁን አንደ ሁለተኛ ሳሙኤል ምዕራፍ 9 ቁጥር 13 ማየት ትችላላችሁ እያንዳንዳችን እየጠራን የሚጠራን ከገበታው እንድንበላ ነው በክርምት የማይጎደል በባጋ የማይጎደል ወደዚህ ምስጢር ከገባችሁ የማይቆጠር በእጃችሁ አይታችሁ ማትቆጥሩ ግን ታግባችሁ ምታደርጉ አመን ትላላችሁ እንዴ አይደል ኑሮ ኑራችሁ ታጋላችሁ የተወሰነ ዘመናት እንዴ ኑሮ ያካል ብር የሚባል ነገር አይቻላቅም ግን ለብሳ አሜን አሜን ማኪና የለኝም ግን ቢደርስበት ቦታ ላይ ከምንም ቀድሜ ደርሳለሁ አሜን ክረምትና በጋ አላውቅም አራ አሜን በሉ አሜን ክረምትና በጋ አላውቅም ይሄ ያስፈልጋል ስታት እንዴት እንደሆነ ያላውቅም ሙላት ዘጋ አገኛለሁ አንድ ወጥ ላይ ጌታ ሆይ እጄ አልኩኝ ቆም ብዬ ማመስገን ጀመርኩኝ በወር የሚወጣውን ወጪ እኔ ማውጣን ወጪ ማመስገን ጀመርኩኝ ቤት ውስጥ ለልጆች የቤት ክራዩ የሚኑ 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 አይኔ ጋር ማለች እቺ ቤት ክራይ የምትባለው ኢየሱስ ጌታ ነው እኔ እሱን በመስራት ዋጋ አልከፍልም አለ የኔ ሐራመን በሉልኝ ይህን ታስታውሳላችሁ ወደ 230 ሺህ ብር በአንድ ወር ውስጥ ኬት እንደመጣ ለቅም ግን ስራ ሰርቶ አልፏል 230 ሺህ ብር በአንድ ወር የአንድ ሰው ወጪ ታዲያ ከኔ የበለጠ መንግስት አለ እንዴ አቤል ለቤቱ እንደዚህ ያወጣል አሁን እተነምላችሁ እንዴ የጌታዬ ስራ ነው ማለት ከኔ የበለጠ መንግስት አለ እንዴ ከኔ የበለጠ ባላጸጋለን አሜን አሜን 230 ሺህ ብር ያውም ቤት ውስጥ እዚች ውስጥ ያለቀችው ነው ማለት ለወንገል ስርጭት ለምን ለምን እሱን ተውት እኔ ልጆቼ ባለቤቴ በወር ውስጥ ከልጆች ትምህርት ቤት የሚባሉት ከምን ለብሶች ጨምሮ 230 ሺህ ብር ወጭን ማዛገብ ያውም በ28ኛ ቀን ማዛገብኩና ምንም ጥያቄ የለም እጄ ተንበረከኩና አንተ ትክክል ነህ አልኩ ሃሌሉያ ቸርስ አልኩኝ እንግዲህ አንተ ብቻ ነህ ቸርስ ምትል ተንበረከከኝ ቸርስ ይልኝታ ወለታ ይሄ ገበታ ትክክለኛ ገበታ ነው በገበታው እንድትበላ ነው ያለ ብር ያለ ወርቅ አመን ትላላችሁ እስራኤል አገልጋዮች ነን እስከ አመን በሉልኝና ሃሌሉያ የኢትዮጵያ ቤተ ክርስቲያንን ነው የምናገለግለው አሜን የኢትዮጵያ ቤተ ክርስቲያን በጻጋ ነው የምታምነው በብር አታምነው ዘንድሮ እናንተ ማሪዎች ትከፍላላችሁ መሰለኝ ለወንጌል ላይ ለኛ ድሮ እኮ ለኛ አይከፍል ጻጋ ይበቃል ነው ምን ይባላል አሁን እንትቁሩ ሲሪየስሊ ጻጋ ይበቃል ነው እኔ ወንጌል ላይ ነበርኩ 14 አመት በእናንተ ቤተ ክርስቲያን ያገለገልኩ ያደኩም በዘካ ጸጋ ይበቃል ነው የሚባለው ለካገበው በኋላ አይ የቤት ክራይ ሊከፈል ይገባል ተብሎ 250 ብር በስማም ሚሊዮን ነው ያለ
لمن نعلم أني قاتر يجاك واقل جيس لونك بوتيج أما نو لني تجازلي بوتيج أما هي كذي بتاج بوتش بوتش ميلون بكا زنا وقت بوتش بوتش إذا بيت السنة رجع بجبا ولا شو صدق ولا شو نعبر السنة تلك بيت سبي ميبر جانت لا تجازلي إن بس كان زلي يالك هاليلويا بيرو بال بيرو بال بيت متات على بند توست ولت ما نولت ما تام صبر قلب تسافروا له هل تبركون هاليلويا إن إن جازن درو درو أجاي بقى النوم يبلا ونتم أجا بقى توب أنور تامراتنا وطمن إخيار بملاك تشو سوتشن عندما ما جب أوقع أيه ونتم ملاك ما تعرفش لاي؟ عندهني سنة كل بنيتو إدمي أتشن عندن شرسني هذا الرجوع عند زانو تكمونا بربتاس أسلم دم بتون زار ببر كم يتفوت عنده إني نبرة كبر لك جابري أرا كبر لك جابري جابا تاو لاي عند تولا نقصو جابا تاو لاي عند تولا سيطرة غومان كيتنا ميمتا دينيش كيتنا ميمتا شنكور زاري ما توايا كبتون أتلل أرا بجابريل بيالو عمين بل من لارك نقريه كالوني أولئك نعم السر من الرجل نبوس ولا جبرتوك أس أجا شروط تودد بدرة تودد اللي لهونه اللي حسبه عمدا أرينت بريتوس ملتون من الله نعم مندر من ربة كبابي وده ما قال قبل بات برانش لاي زي عبد سبا ميعمل على سين رايدو تشالو نا يب براسو مزجبو يب برنامج كانو تشن موتا بتن سات ياكل عيطا مني داوية ليلا عندي تاريخ نا تاريخ شو كان بيمتا يجوها أنا داولو برلاي تبكو متوك أكو أكيلا باستر عندي نزاري إلا يدالو إلا ردالو إلا لو ناولن ديلان من تنو عالكم أنت كم تي من تنو يسويه إني على عالكم عندي تبك على عالكم ترتاي زنيه على عالكم لمن تنو عالكم تك على شو أم كان نانته النانته أنت جاي على أحزاب الدمية تجيبوك زي أبارتما كجبو لا تمتنال بتمروج إنك توست أني أصلف قال بيتو يهيت بيتنا نور بلا نسيتكنا أقول لي جوتشي ولت لي جوتشي تصنع شوتة مجزات مالشالكم يا مجمرة لي جت مرتبيت مكفل إسكي عك تانية إيه وصار له من الدنيا لك مال بولا ما تشر شلي من عينة نبيه بقى تيجي ما كناون شيء شيء للا غير هدا له بيه إيه الله أنت يا أنت سل جبنا عندك أن وصل قاله لك طا أنت وصل كوي إسكي ما أتا أنت تالكو تدولة إندعنا هدا تال إسكي ما أتا يا لرف تسرع And they're gonna bend it out. Let him test it out, and he will get back. Eskema yale erept, yale erept, sarrawal. Kazawala, the mistress in Nagar, yet not choosing. Afar bilalachinia, Kadek Jachon datetapa. Esau Kajarba, Yone Nagar allo. Exiaber Lenyasa Tolihonal Alechinia. لكا اندي نو مستر علاك مني كبر لغيتا يون اكراري او ليلا اكراري نو يسوس كريستوس كيتان باستر نو ميلاي بوالا لتوسنه غزي اني وانجل سرچت ليلا اگرم كويچي الكوي لو لتور نو منان انن ساغين قر لكا يمتا يتدبك نو يالا يسوس كيتان اوقوم تاقارطوبت أقوم يكبر يسوس جيتان أقوم تطهر تبت كذا أبو هلازم هذا أقوله تقبل الجمل هذا الممتع ياو زنابو بريتو بركاتو سيمولا بلا هون إننا بالبيته ما تقول شلنا أورانا لبودا أورانا لنا كوي بكا لايك أبرنا من فراو لايك أبرنا نشلالو
እና ወደ እናንተ መሄድ ፈልጋለሁ አንተ ምትጸልይበት ላይ መጸለይ ፈልጋለሁ ስለዚህ እንዲያልኩ እኛ ጋም የሚገርም መቃብር አለ አልኩኝ አው ስለዚህ ሁኔታ ነው አይ አሃ ይሄ ለደንነት መሆን ካለበት ጥሩ እንጻ ነው መገንበት ያለበት አዎ ባስላይ በጣም በርታ በጣም ጥሩ ክብር ለጌታ ይሁን ምክንያቱም እኛ ይሄ ለደንነት ምክንያት ከሆነ መቃብር አለ አልኩኝ ወስጀ ላሳይ ይችላል አልኩኝ ግን እኮ የለንም እኮ ክብር ለእግዚአብሔር ይሁን አሁን በጌታ ናቸው አረ ክብር አንተ ለጌታ ወንድሞቼ እህቶቼ አታውቁም እናንተ ወደ ገበታ ጣጋ ስትል አንተ አይደለም ጎረቤቴ በረዴት ያድራል አሜን መስራቤቴ በረዴት ያድራል አሜን አንተ በመታይ ብር አይደለም የምትኖረው በመታይ ወርቅ አይደለም የምትኖረው የሰማይ ረዴት አለ አሜን የሰማይ ጥላ አለ አሜን ቤት አጣጫ እንደሚመጣ አታውቅም አራመን በሉልን አሜን እህ ወንገላይ ኃይሉ በቃ ያችን ሰዓት በእጁ አድርጎ እኔ እንደም ቀን ነው አንድ ቀን ቢሰጣት ነኝ እንደም ተጫርቼ በገዛው ያልኳት ሃሌሉያ አሜን ክብር ለእግዚአብሔር ይሁን አሜን አ ከገበታዬ ለዘላለም ትበላለህ አሜን ልጄ እህቴ እናቴ ወንድሞች ልጆች የተጠራችሁ ገበታው ላይ ልትበሉ አሜን ምን ባላለሁ ምን ጣጣለሁ እኔ ዋስ ሊሆንልህ ብለ አትጨንቅ አትጨንቅ በተጨነቅ ጊዜ ታሳዝነዋለህ ናገ ምን ሆናለሁ ባል ጊዜ ባለማመኔ እያሳዘንክ ነው እያሳዘንች ነው ግን ብትታመን ብትደገፍ ከገበታው ትበላለህ ይሄ ምስጢር ከገባን ጊዜ ጀምሮ እንዴት የኖርኩ እንዳለ ሳላውቅ ላካ የኖርኩት ገበታው ላይ አስጠግቶኝ አሜን የበራልኝ ዛሬ ሌሊት ነው አሃ ላካ እንዴ የኖርኩን ገበታው ላይ አስጠግቶኝ ነው ክብር ለጌታ ይሁን አሜን ሰዎች እኮ በደሞዝ መኖር አቅተው የተንገደገዱ ነው እየተንገደገዱ እኮ ነው እየተንገደገዱ ኑሮ ከበደ ሰማይ ደረሰ ወረደ የተባለ እኮ ነው አራመን በሉልኝ አሜን እኛ ስለ ኑሮ አይደለም እናስበው አስቀድመን መንግስቱና ጽድቁን ነው እናስበው አሜን ኢየሱስ ጌታ ነው አሜን መዝሙር 23 ላይ ለአባቶቻችን የተባለ ይሄ ነው በፊት ገበታን አዘጋጀልኛል በጣላቶች ፊት ለፊት ራስን በዛ ይቀባ ጽዋዬ የተረፈ ነው ቸርነት ምህረት በህይወት ዘመን ሁሉ ይከተሉኝማ በእግዚአብሔር ቤት ለዘላለም እኖራለሁ በቃ ይሄን ዋስትና ገበታ ዛክሽቶላ አሜን እስቲ በጎናችሁ ያለው ሰው በደንብ በርበት ያዙና ዛሬ በሉስቲ አሜን ፈጽመው እንዴትና እንደምን እንደምትኖር አትጨነቅ እቅድም አታውጣ እቅድ አታውጣ ናገ እንዲያድርጋለሁ አትበል ገበታ ተከፍቶልሃል ገበታ ላይ ተበላለ አሜን ካደራ ጭምር ከዛሬ ጀምሮ በእቅዳችሁ እግዚአብሔር እንዳታሳነሰ አሜን እቅድ ስታወጣ እንዲያርጋለሁ እንዲያርጋለሁ ስትል በሚቀጥለው አመት መኪና ገዛለሁ ብለህ ስታቅድ ብትገዛ ብትገዛ መኪና ነው የምትገዛ መኪናዎችን አትገዛ ወደ ገበታው ብትጣጋ ግን መኪናዎች ይመጣሉ ቤት ነው መትገዛ ቤቶችን አታማታ አሜን ወደ ገበታ በትጠገግን ቤቶች ይመጣሉ አሜን በሚቀጥለው አመት ወርስቲ አሜን በገበታው ላይ ለሰላለም ማዕት በላለ ሃሌሉያ አሜን ክብር ለእግዚአብሔር ይሁን ሶስተኛ የመጨረሻ ሐሳቤ ከዛን ጸልያለን ሶስተኛ የናቁህን ባሪያ የነቁና የረሱን ባሪያ ሊያድርግልህ አመነቁ የናቁን ባሪያ ሊያድርግልህ አሜን አራሽ ሊያድርግልህ አሜን ኢየሱስ ጌታ ነው አሜን ቁጥር 10 ላይ ሰባን ጣራና እንዲያለ ንጉሱ
أنتنا لجوتشي لوليوتشم مدرون الرسولين لجيتا ملج انجراي يهونو زنج فريون عقبا يجيتا لج مبتن موستقل هل لكزيه كغبتاي بلال آل لسيبا ماسرامس لجوتش حيا باريوش نبرو አስራአምስቱም ልጆች 20 ባሪያዎች ለሜ ጢሞቴዎስ ተገዛለ አሜን ወደደም ታላ አሜን ባላንታይ ከማኛ ከፍታን የማይፈልጉ መኖርን የማይፈልጉ አሜን ባሪያ መሆን ይጀምራል አሜን እርሻን ማረስ ይጀምራል አሜን አንተና ቤትን ልጆችን አስራአምስት ልጆችንም 20 ባሪያዎችን በሙሉ ለጌታ ይደጅ ባሪያ እንድትሆኑ እንድታርሱለት ሰጥቻለሁ አሜን ስጠራ አንተን ብቻ ለሚባርከው ሌላን ባሪያ አድርጎ ይሰጣል አሜን እማኛ ምቀኛ አንዳንድ ጊዜ ለብሴ ስትወጣ አይኑ ደም የሚለብስ የለም ባሪያ አድርጎ ይሰጣል አሜን አራሽ አድርጎ ይሰጥሻል አሜን ሃሌሉያ ሰራገ ላይ ሊጎትታል አሜን እግዚአብሔር ቀነተኛ አምላክኩ ነው አሜን ሃሌሉያ አሜን ሲጋባ ሲወጣ ሐማን አይኑ ማየት እንዴት እንደጻየፈው ሐማ መርዶክዮስን ማየት ሃሌሉያ ናገ ፈረስ ሊጎትት ዛሬ ይዘላል ዛሬ ጥልጥል የሚል ናገ ፈረስ ሊጎትታል አሜን ናገ ይሻል ያርሳል ናገ ቤት ይሰራል ባላንታይ ባሪያ አድርጎ ይሰራል አሜን ክብር ለእግዚአብሔር ይሁን አንተና ልጆችህ 20 ባሪያዎች ለጌታይ ልጅ እርሻ ይረሱ ይሄን አስገቡለት እኔ አይገባህም እንጂ እኮ ብዙዎችን ባሪያ አድርገው ከ ያስገባለ ይሄ ነው አሜን ይሄን ያረሰ አንተ ምሳራበትን የሰራ ያስገባለ አሜን ድሮ አደገ ላይ ነበር ድሮ ነው አደገኛ ወንገል ሰባኪ ነው በኋላ ሚኒስትሪ ከፍተውም አሁን እኛ ሀገር የለም ዘሁድ የሚባል ሰው ካወቃቸው ዛውዴ የሚባል ሰው ካወቃቸው ወደ ቡሬ አካባቢ ነበር ያገለግለ የነበረው ሰውየው ማመር ነው ከምርስት ከምስት ነው እንደዚህ ማመር ነው እና ጌታ በሚገርም ሁኔታ ነክቶት ነበር በኋላ ግን ከወጣ በኋላ ትንሽ አውጣጡ ከቤተ ክርስቲያን ከናቱ ጋር መስመር ጠብቆም አልነበረ እና ከኛ ቀደም ያለ ሰው ነው እና ምን አይነት እንትና ያለው ወር ከወር ወንገል ይሰብካል ያገለግላል ይፈውሳል ታምራት ያድርጋል ለምን መስራ ቤት አልገባም ብለው የሚጠይቀን በወር ላይ አራባክ ተብሎ ታደውሎ መጥቶ ፈርሞ ደሞዙን ይወስዳል ካመቶ ይሄ ሰው ያረ እንዳታስጠይቀ መጥቶ ፈርሞ ይወስዳል ካመቶ ዳመቶ ቃ ያስተምር ወደ ደብታላ ባሪያ ደሆነ መንግስቱን ባሪያ አድርጎለታል አሜን አለ ንገሪ ነገስታትን ባሪያ ያድርግልሃል አሜን ሽዎችን ባሪያ ያድርግልሃል አሜን በኋላ መጨረሻ ላይ ጥሎ ወጣሱ ክብር ለእግዚአብሔር ይሁን አሜን ለፓርኩ ንጉስ ሲጠራ ባላንጣዎችን የናቁን ባሪያ ሊያድርግልህ ድንጋይ ይሸክሙላል አሜን ጦብ ይፈልጡላል አሜን አሜን ባለልባክ አሜን እርሻ ያርሱላል አሜን ይሸክሙላል አሜን ባሪያ ያድርጋል ስንቶቻችሁ አታውቁም እንጂ ስንቶችን ባሪያ አድርገው ያኖራቸዋል እኔ የዛሬ 7 አመት አንድ ስብሰባ ዝም ብሎ እንዴት ተካፈል ብየርኩኝ ያገር የመንግስታት ስብሰባ ነው እኔ በአገራችን ላይ ስለሚሰሩ ፕሮጀክት ነው የሚያወሩ እና ቻይና እንዲናት እንዲናት ያገር ጥሩ ስለምትሰራ ምናምን ብሎ ይሉና ጭቅጭቅ ተና እስቲ ቆይ ዝም ብለው አልኳቸው እግዚአብሔር ዓለምን ሁሉ ለኢትዮጵያ ባሪያ ቢያደርግ ምን ቻገራችሁ መቶ ይገንቡ ኢየሱስ ጌታ ነው አሜን አዎ መቶ ድልድዩንም ሰሩ ቤቱንም ሰሩ ምንንም ሰሩ ምንንም ሰሩ በቃ ባሪያ ካደረጉ ለምን መቶ አይዘን ድልድይ ባገሩ ጣፍቶ ነው ሃሌሉያ አሜን ባገሩ ጣፍቶ አይደለም አይንሳላችሁ እግዚአብሔር እንዴት በእጃ ዙር ባሪያ አድርጋ እንደሚያስገዛላችሁ አታውቁ
ከዚህ ዘመን በኋላ እውነት እውነት እላለሁ አሁን 2016 ነው ያለነው በጣም ውጥረት ያለው ሂደቶችም አስቸጋሪ ነገሮች አሉ ግን እግዚአብሔር የዓለም መንግስታትን ለኢትዮጵያ ባሪያ ያድርግ አሜን ታያላችሁ አሜን ርቃችሁ ሳትደዱ ታያላችሁ አሜን አሁን የምትሰሙ የምታዩ ነገር ምንም ኮንፈርት አይሰጥ ተስፋ የሚያስቆርጥ ነው መንግስት ያላት አትመስልም መሪ ያላት አትመስልም ገብታችሁ አላል በጣም ብዙ ነው የሚባለው እዛም ይባላል አኔ በሕያው እግዚአብሔር ፊት ቆሜ ነው የምናገረው ታያላችሁ የዓለም መንግስታት መጥቶ ባሪያ ይሆኑ ያርሱ አሜን ግንባቷን ይገነቡላታል አሜን እርሻን ያርሱላታል አሜን ወንዞቿን ይገነቡላታል አሜን ወርቋን ያወጡላታል አሜን ነዳጇን ያወጡላታል አሜን አዎ ነዳጇን ይወጣል ያወጡላታል ሃሌሉያ እየተረባረቡ ነው የሚሰሩ ይመጣሉ እናንተ ዝም በሉ እግዚአብሔር ባሪያ ሁኑ ብለው ልኳል አሜን ነዳጅ ጠፍቶ አይደለም በአገራቸው ሊያውጡ ይመጣሉ ወርቅ ጠፍቶ አይደለም የከበረ ድንጋይ ጠፍቶ አይደለም ወዳንተ ይመጣሉ ሊያውጡ እግዚአብሔር ለኢትዮጵያ ባሪያ አድርገው ስለሚሰጣቸው ይሄ አሰራሩ ነው ንጉስ ይጠራል አሜን ኮመን ጸልይ ክብር እየሰጠን እንጸልይ ሃሌሉያ ሃሌሉያ ብዙ አላቆያችሁ ጥቅት ነው የምንጸልየው አንዳንድ ሰዎች ስፔሻሊ እግዚአብሔር መንፈስ እንዲሁ የጌታ እጅ ከእጅ ውስጥ ጨረር ወጥተው በላያቸው ላይ ሲበራ እማያቸው ሰዎች አሉ ሌሎቻችን ሁላችን እንጸልያለን ንጉስ ይጠራል አሜን ንጉስ ይጠራል አሜን ሪስ ሊሰጥና አሜን ግዛት ሊሰጥና አሜን ሃሌሉያ አሜን ክብር ሊሰጥና የማይወረሰው ሊያወርስ አሜን የማይነካው ሊያስነካ አሜን አያል ሁሉም ሰው ይጸልይ አያል ሻላቲያ ዲያ ሮስ ከጂና ላቲ ይበለደ በሶፋ ጂና ክሮስ ይበለደ ሰፔቺና ክሮዶ በጌታ በኢየሱስም ጌታ ሆይ እኔ ጸልያለሁ ንጉሳችን እጸልያለሁ ንጉሳችን በኢየሱስ ክርስቶስ ይሁንላችሁ አይሁንላችሁ በነዚህ ወራት ከዚች ቀን ጀምሮ እግዚአብሔር ስለምለኝ እላለሁ የማታቁ ረዴት ቦታ ቤታችሁ ሞልቶ ታገኛለህ በዚህ ዘመን ያለን ቅዱሳን የእግዚአብሔርን ታምራዊ አሰራር የእግዚአብሔርን ምስጢራዊ አሰራር ጉብኝትን ቸል ብለናል ጥረን በግረብ ጥረን ሰርተን ቆፍረን በዛ ብቻ እግዚአብሔር የሚመጣ ይመስለናል አይደለም በቀድሞ ዘመን በብሉይ ኪዳንም በአዲስ ኪዳንም አይን ካላየው ጆሮ ካልሰማ በሰውች ካልተሰራ አምጥተው ርስቱን መግቧል እግዚአብሔር በረሃብ ዘመን የሰው ስጋ በሚበላበት ዘመን የአህያ ጭንቅላት በብር ተገዝቶ በሚበላበት ዘመን እግዚአብሔር ታናሽ ለሱ የቀናውን ባሪያውን ኤልሳዕን ተጠቅመው በረሃብ ዘመን ሕዝቡን አጠግቧል። አሜን። ክብር ለጌታ ይሁን። አሜን። እግዚአብሔር አልተለወጠም። አሜን። ከጊዜው ጋር አምላካችሁን እንዳታዩ። ከዘመን ጋር አምላካችሁን እንዳታዩ። ሃሌሉያ። ታምራትና ምልክት ለሌሎች የተሰጠ ከእናንተ የተነጠቀ እንዳይመስላችሁ። አሜን። ክብር ለጌታ ይሁን። እግዚአብሔር ቤታችሁን ባልጠበቃችሁ ነገር ይሞላል። አታውቁት ጌት እንደማታውቁ ማታውቁት ያሰራችሁት ያላረሳችሁት ኢየሱስ ጌታ ነው። አሜን። ያልጠቀማችሁበት አቅጣጫ ሳታውቁ እግዚአብሔር ቤታችሁን ይሞላል። አሜን። ያንዳንድ ሰዎች ቤታ ያለ አሜን። አቀደም ጀምሮ ነው ማለት ወንድም ወንገላዊ ኃይሉ አላውቁም ከትብታ ከታለቀ ቤቲ በሚከር ኢየሱስ ይላ ለብዙዎች በሚበቃ በእግዚአብሔር ረድኤት ይሞላ። አሜን። የት እንደምታቀር ግራስ ይገባል። አሜን። እግዚአብሔር ይሞላ። አሜን። ዛሬ እግዚአብሔር አለ። አሜን። ሰው እግዚአብሔር አለ ብላችሁ ታምናላችሁ። አሜን። ኛማኞች
أنا أمانيني أمن الله أمان يوشن أبا كتاعنا نوتو جالن عينا نوتا يوشن أمان يوشن يوم كنتي كوستر يكسيابر دمس سمتين يمين الكتن يكسيابر دمس يمين المرة يسوس جيدان بانت أبقى عجو سفرة بيك عجو برينيك يمولا يمولا نملا يتكتك عن لك يكسيابر بركات يسيبوا بايك يمولا ولا يندان راتو بيت إيه بركة يجرى نقص أرتو علينا نقص أرتو علينا ساري بنقص جبت على تكملت أني أتدت كفل لي أتاكم أني أتورون لي أتاكم أني أتعمتون لي أتاكم تنعي تدبتو ريت بيت مرتو وزي سايق ودل جرى فلت اللغة ساتي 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 قوبة دي لمن ساتي بيت مرتو أنا أقول لك يلي ما تزيد كتبها عند البيت ما مر بقول ميلا. ياو أمس أمتات يالك باتو أمتات يالك أمس أمتات لا ترى أم كبر ملفو لم تفعل تاو يا كتب أمتات. زيادة بس ما تجد سكس أراهن كتب أريد أن أقسم. كبراتو نجزا. أليلويا. بيسوس. بيسوس ودى بالتت بيت كبا ودى دهو بيت كبا ودى رسي كبا ودى رشاي كبا كبا ودى رشاي كبا رسي كبا بينيو بيت كبا بينيو ودى لامنا لن بيسوس بيتا چو يكو بي رستا چو يكو بي يسوس كيتانا ولت رأي الله چو رأي الله چو رنو رأي چو تككل نو اغزابير يالا تشو بتام بتككل نو جن اهو فاطمهچو انداتوت تكلكل يالا ولا ساوچ ناچ راينا بالا راينا برغت نو بيجينرا لمي ماطا تولد اغزابير يسطاچو رايا جن فاطمهچو انداتوت سايبسل اندرتفلش درو لجموني علاك وندموچي ماكر نبا تاو اتفتن رايا له بلوسن تاو عند يوتالو يملسال يوتالو هم لمثال ني تاريخو ني يوناس يعني بتام بتام سيعجلة قلو ناتشو أنا مرام بيجي ما تشي كلامي لأن سبيجي بوران ده مثلا أما كرنا بقى ناو أشوك كل شيء يفسد كبر لك تايم يوتال يمتال يمتال يوتال يمتال لسه طرارة عند بس لاتشو رأي أشوك لأن ناتشو قلت أشوك هللويا متشكر الله إياجلة قل يا سادة رأي سادة قلت لك تكاي واتشنا شو هنا رأيني يستيالو كل بسن هللويا بسن كوي أتشكر هللويا آه جيت أي تبارك يا اللي كله كله عدل هللويا آه جيت أي تبارك يا أنا اللي بتشاغني وأنا بكر لي ستة شو أشلا هللويا إني أتشكر لين يعيلون الناقل أسرع مستمت واقعس كفلوينا يا واقعل كفل ركع أبيه بيد واغال كفل يسوس جيتان كبرنا مدال جيتان اش كلكم توتشاتين نانسنا تكت لصلي ام تصليو زاري نغوس بغبتاو ندي اسكمطات اوريدي طرتونال تطرتنال غبتاو لاي ندي تكمطو انانته غبتا لاي ستكمطو بالانطوچاچو
ባሪያዎች መሆን ይጀምራሉ። አገልጋዮች መሆን ይጀምራሉ። ትላልቅ ነገር በእጃቸው ይሰራል። ትላልቅ ነገር ይጀምራል። ኢየሱስ ጌታ ነው። ጌታ መንፈስ ቅዱስ እግዚአብሔር ይባረክ። ምን ላርክ? እሺ እሱ አባት አዎ፣ እግዚአብሔር ይነግረኛል። አንተ ነህ ራስህ አባይ። አዎ እግዚአብሔር ያው ነገር ያለ የነገርኩ ነገር አለ ይላል። እግዚአብሔር የተናገረ ነገር አለ። ሪል ነው። የታወቀ አካልም ሌሎች የሚያውቀው እግዚአብሔር የተናገረ በአደባባይ ላይ የተናገረ ነገር አለ። ዘጋይቷል፣ ግን ቆይቷል። የቆየበት ምክንያት ይላል ጌታ እግዚአብሔር፣ ትንሽ የትከሻይን አጥንት ላጠነክር ፈልጌ ነው እንጂ ከልክያ አለ። አሁን ከዚች ወር ጀምሮ ጠብቀኝ። ክብር አንተ ለእግዚአብሔር። ዋው! አመሰግናለሁ። ስም የተባረከ ይሁን፣ መንግስት የተባረከ ይሁን። እግዚአብሔር ሆይ እኔ ለምናለሁ፣ አምናለሁ። ደግሞ ቅድም ወንድሜ እናታችን ይሄ ቤት አልቆ አይታ እንድትሄድ ነው የምጸልያለን። እማዬ የት ገና ሄዱ? ደክሞ ሄዱ አለው። እኔ እጸልይላችኋለሁ። እኔ ልጃቸው ነኝ፣ ልጸልይ የተገባው አይደለም፣ ግን የእግዚአብሔር መንፈስ በእኔ እንዳለ ያምናለሁ። እማዬ ልጸልይልሽ ፈልጋለሁ፣ እድሜ እንዲጨምርልሽ። አሁን የተደረገ ያለውን አይተሽ እንደ አባቶችሽ እንድትጂ፣ በጣም እንድትጃጂም አንፈልግም። ክብር ለጌታ። ግን እንደዚህ እያመለክሹ እያየሹ አይተሽ እንድትጂ እኔ ከዚህ በኋላ 30 ዓመት ጌታ እንድጨምር ልጠይቆ ነው። አሜን። ስለማውቀው ነው ጌታ። ሃሌሉያ። የዛሬ 20 ዓመት አካባቢ ምሳሌ ጥሩ ነው። እዚህ ፈረንሳይ አካባቢ ነው እነዛ ልጆችም እናቱም የነበረችው። ልጃቸው ወደ አረብ ሀገር ሄዳ ልጃቸው ጠፍታለ። ልጃቸው ልትጸልይ እኔ ጋ ስትመጣ በጣም ደክመዋሉ እና ልጃቸው ከዛው ና ደውላ፣ እባክህ ለእናተ እድሜ ይጨምርና እኔ መጥቼ እንደ አንድ አመት እንኳን ከእጄ እንጀራ በልታ እንድትሄድ መጠለያ እንኳን የላትም አለች። ከዛ እናታቸውን ጠርቼ እማዬ አሁን ስንት አመት ኖት ነው አልኩኝ። አሁን 70 ይሁን 60 ይሁን ትሁን አላቅም አሉ። የዚህ ሰሜን የወሎ ሰው ናቸው። አሁን እኔ በጌታ ፊት ሁኜ 30 አመት ጨምሬ ይሎታለሁ አልኩኝ። ጸለይኩኝ በእምነት ጌታም አረጋግጠ ልጃቸው መጣች፣ ቤት ተሰራ። አሜን። መልካም ኑሮ 20 አመት ኑሮ። በ20 አመታቸው አሁን ያለችን ልጃቸውን ታናሽ ልጃቸውን ዳሩ። አንድ ልጃቸው ወደ ውጭ ሄደች። ልክ 30 አመት በጌታ ፊት ጠይቀን ቀኑን አልቆጠርነን 30 አመት ሲያልቅ ቁጭ ብሎ አብሮ እያወሩ ሄዱ ሴትዮ። አሜን። እኔ እግዚአብሔር ማምናል። እኔ አማኝ ነኝ ብያለሁ። እኛ አማኞች ነን። በቃ አምነን እንጠይቃለን። እኔ በእናቴ ላይ 30 አመት እንዲጨምር እጠይቃለሁ። ለምን መሰላችሁ? በክብርና በሞገስ እንዲህ ያሉ ሁላችን ከኛ ጋር ያመለኩ ወይ ሄዱ እንድን ወገብም ሳይጎጥ አይምሮም ሳይለቅ ኢየሱስ ጌታ ነው። እማዬ እንስማማለን፣ ተቀብለሻል። አሜን። የአባቶች አምላክ ሆይ ባሪያዬ ነኝ። አንተ ባከበርከና ያንተ በሆነች ቤተክርስቲያን በዚህ አደባባይ ላይ ቆሜ ያለው በቅዱሳን ሕዝብና በቅዱሳን መላእክት ፊት ቆሜ ለእናቴ 30 ዓመት እንድትጨምር ጸልያለሁ። እነዚህ 30 ዓመት የረፍት የክብር የመጽናናት እንዲሆን ያዕቆብን እንዲህ አለ። እድሜ ጥቂት 130 ዓመት ሆኗል። እንደ ተጎሳቆለ አይተ 17 ዓመት ጨመርክለት። በግብፅ ላይ በንጉሥ ትከሻ ላይ ተደግፈው የደስታ ኑሮ ኖሮ አለፈ። እናትም እንደዛ እንደ አባቶቿ የደስታ ኑሮ ኑራ ገዳም ጌታ ቤትን ሰርታ ሕንፃን ሰርታ ለብዙዎች ምሳሌ ሆና ይሄን እድሜ ጠግባ እንድትሄድ ጨምሬላታ። በስም ይሄን ጸልየናል በኢየሱስ ስም አሜን። አሌሉያ። አባት እናመሰግናለን። ክብር ለአንተ ይሆን። ታላቅ ነህ። አመሰግናለሁ በኢየሱስ ስም አሜን።
እግዚአብሔር ይሁን